ያማራ አንደኛ የለውም የኦሮሞ አንደኛ የለውም ኢየሱስ ጌታ ነው የሥራ አንደኛ ነው ያለ የሥራ ነው አንደኛ እስኪ እኔ እግዚአብሔር ልጅ ነኝ በሉ በእኛ መንግስት በሉ በእኛ ቤት የሁሉ አለቃ የሁሉ አገልጋይ ነው ብዙ ከተሰጠው ምን ይጠበቃል ብዙ አንተ ማስተርስ ካለ አገር ምን ተጠብቃለች ብዙ ዶክተር ከሆንክ ደግሞ በጣም ብዙ የቢሮ አለቃ ከሆንክ በጣም ብዙ ጠቅላይ ሚኒስቴር ከሆንክ ደግሞ በጣም ብዙ እንደሱ ነው መሆን ያለበት አይናችሁን ክፈቱ በእናንተ መንግስትና በሌላው ይለያል አሁን እናንተ ካላበራችሁ ከኬንያ መጥቶችን አገር ሚለውጥ የለም አንተ ነው የምትለውጠው አንተ ነህ ኢትዮጵያዊ መለወጥ ፈልጋለህ አረ ለውጥ እንደ ዝናብ አይወርድም በአንተ ራይ አገርና ተውልድ ይለወጣል እኔኩ እንዴት ነው ያነበባችሁት ማቴዎስ 5 ምንድን ነው የሚለው መልካሙን ስራችሁን አይተው መልካሙን ስራ ካልሰራክ ብራና አይበራም በለ ስለዚህ ሂድና በለ መልካሙን ስራ ስራ በለ ራይ ኖሯችሁ እንለወጣለን ስትሉ አይተው በሰማይ ያለው አባታችሁን ያመሰግናል እኔ ለእግዚአብሔር በዚህ ምድር የምስጋና ምክንያት ነኝ አንድ ይሄንም ያመንሰው ሃሌሉያ ይላል